በአጭር ጊዜ ውስጥ በኩራት እንድንናገር የሚያስችሉ የልማት ስራዎች ቢከናወኑም ትልቅ ህልም እንዳለው ሀገር ይህ በቂ አይደለም ሲሉ የብልጽግና ፓርቲ ምክትል ፕሬዚዳንት ተመስገን ጥሩነህ ተናገሩ። የብልጽግና ፓርቲ 5ኛ ዓመት ማጠናቀቂያ መርሃ ግብር አካል የሆነ የፎቶ አውደ ርዕይ በሳይንስ ሙዚየም ተካሂዷል። በለጠ ታረቀኝ ተጨማሪ አለው። አውደ ርዕዩ በአራት ዋና ዋና ክፍሎች የቀረበ ሲሆን የመጀመሪያው ምዕራፍ ከግማሽ ክፍለ ዘመን በላይ ሲነሱ የቆዩ የዲሞክራሲ፣ የእኩልነትና የፍትሐዊ ተጠቃሚነት የለውጥ ገፊ ምክንያቶች በጨረፍታ የሚታዩበት ክፍል ነው። ሁለተኛው ምዕራፍ አገርን ከብተናና ከደም መፋሰስ የታደገው የለውጥ ምዕራፍ የተመራበትን ታሪካዊ ጊዜያት የሚያስታውሰን የለውጥ መሰረት የተጣለበት ምዕራፍን የምንዘክርበት ነው። ሶስተኛው ክፍል የለውጥ ፍሬዎች የጎመሩበት፣ ፈተናዎች የተረቱበት፣ ለስብራቶች ፈውስ የተጀመረበት፣ እየፈጠንና እየፈጠርን ወደ መርታዊ ለውጥ የተሸጋገርንበት፣ አሁን በእውኑ የምንኖርበትና ገና ያልተቋጨው ምዕራፍ ነው። አራተኛው ምዕራፍ ዛሬ ላይ ሆነን ነገን የምናይበት፣ መጻኢ መዳረሻችን በሚጨበጥ ህልም የምንዳስስበት የብልጽግና ማረጋገጫ ምዕራፍ ነው። የሐሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ሐሳብ የብልጽግና ፓርቲ 5ኛ ዓመት የምስረታ በዓል በተለያዩ ሁነቶች ሲከበር ቆይቷል። የፓርቲው የምስረታ በዓል ማጠናቀቂያ መርሃ ግብር አንዱ አካል የሆነው የፎቶ አውደ ርዕይ በዚህ በሳይንስ ሙዚየም ተካሂዷል። አውደ ርዕዩን መርቀው የከፈቱት የፓርቲው ምክትል ፕሬዚደንት አቶ ተመስገን ጥሩነህ ናቸው። ፓርቲው ምስረታ ካደረገበት ጊዜ ጀምሮ በርካታ ሀገራዊ የልማት ስራዎችን ያከናወነ ቢሆንም ከመብዛታቸው የተነሳ አብዛኞቹን እየረሳናቸው መጥተናል። የዚህ የፎቶ አውደ ርዕይ መዘጋጀትም ለማስታወስ ያክል እንደሆነ ገልጸዋል። ባለፉት 5 ዓመታት በሀገራችን የተከናወኑ ጉዳዮች የብልጽግና ንጣቂ ጨረሮችን በማሳየት ረገድ በ100ና በ200 ዓመታት ታሪክ ውስጥ ከተከናወኑ እጅግ የበዙ እንደሆኑ የሚታይ ሀቅ ነው። በታሪካችን በ25ና በ50 ዓመታት መካከል የሚደረጉ ነገሮች ናቸው። በወራትና በቀናት መካከል ሲካሄዱ የነበሩት አዲስ አበባ ከተማ በ150 ዓመት ታሪኳ ያካሄደችውን ለውጥ እና በዚህ ጥቂት ዓመታት ያካሄደችውን ለውጥ መመልከት ብቻ የለውጡን ፍጥነት ጥራትና ብዛት ያሳየናል። ከለውጡ ፍጥነት ጥራትና ብዛት የተነሳ የመጡትን ነገሮች ቶሎ ቶሎ እንረሳቸዋለን። በዘመናችን የሆኑትን ብቻ ሳይሆን ስንማርባቸውና ስንታገልባቸው ስናማረራቸው የኖሩትን ግፎችና መከራዎች ጭምር እንዘነጋቸዋለን። ይህም የትግላችን ውጤትና ድላችንን በሚገባ እንዳናጣጥም ሸፍኖናል። ለዚህ ነው በተገኘው አጋጣሚ ሁሉ መልሰን መላልሰን ነገሮችን ማስታወስ የሚያስፈልገን። ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ እንደተናገሩት ከሆነ በዚህ አጭር ጊዜ ፓርቲው በርካታ ሀገራዊ ልማቶችን ያከናወነ ሲሆን በተለይም ደግሞ አካታች የፖለቲካ ስነ ምህዳር በመፍጠር የአረንጓዴ አሻራ ንቅናቄ ተግባራትን በማከናወን እንዲሁም ደግሞ ለዘመናት የቆዩ የኢትዮጵያ ስብራቶችን የሚጠግኑ ተግባራት መሰራታቸውን ገልጸዋል። ብልጽግና አካታችነትን፣ ሚዛን መጠበቅን፣ ስብራት መጠገንንና ፍትሐዊ ተጠቃሚነትን መሰረት አድርጎ የተመሰረተ ፓርቲ ነው። የሐሳብ ተገዳዳሪነትን እንደ ጸጋ በመውሰድ ለዘመናት ከኖርንበት የፍረጃ የጥላቻና የበለው አውድመው ፖለቲካ በመላቀቅ ብልጽግና ረዥም ርቀት ተጉዟል። ኢትዮጵያ አያሌ ታሪካዊ ስብራቶች የገጠሟት ሀገር ናት። እነዚህ ስብራቶች ለመጠገን ሀገራዊ የምክክር ኮሚሽን አቋቁመናል። ሀገር በቀል የኢኮኖሚ ማሻሻያ እቅድ፣ የማክሮ ኢኮኖሚ ማሻሻያ፣ የምግብ ሉዓላዊነትን ለማስከበር የምንሰራው ስራ፣ ገቢ ምርቶችን በሀገር ውስጥ ምርት ለመተካት የምናደርገው ትግል፣ አመቱን ሙሉ በማምረት ያመጣነውን የግብርና ባህል ለውጥ፣ በየክልሉ የተካሄዱ የቱሪዝም መዳረሻ ልማቶች፣ የሌማት ትሩፋቶች፣ አረንጓዴ አሻራ፣ የመሰረተ ልማት መስፋፋት፣ በተለያየ ዘርፎች የምናደርጋቸው ሪፎርሞች ሁሉ ለዚህ ፖሊሲያችን ውጤቶች ናቸው። እንደ ሀገር በአጭር ጊዜ የተከናወኑ የልማት ተግባራት ይበል የሚያሰኙ ቢሆንም ትልቅ ህልም እንዳለው ሀገር ይህ በቂ አይደለም፣ ህዝባችንን አስተባብረን የተሻሉ ስራዎችን እናከናውናለን ብለዋል። የተጓዝንበት ጎዳና ከተነሳንበት አንጻር ከታየ ረዥም ነው። ከምንደርስበት ግብ አንጻር ሲታይ ግን ገና ብዙ ይቀረናል። ኢትዮጵያ በአፍሪካ ትልቅ ኢኮኖሚ ካላቸው ቀዳሚ 2 ሀገራት መካከል አንዷ መሆን ይገባታል። በዋና ዋና ጉዳዮቻችን ላይ ተስማምተን
ወይም የምንስማማበትን መንገድ ቀይሰን ትኩረታችን በሀገር ብልጽግና ላይ ሊሆን ያስፈልጋል። ከመንደር አጀንዳ ተላቀን በዓለም የፖለቲካና የኢኮኖሚ መድረክ ኢትዮጵያ የሚገባትን የመሪነት ሚና መጫወት ይኖርባታል። በተለያዩ ሁነቶች ሲከናወን የቆየው የብልጽግና ፓርቲ 5ኛ ዓመት የምስረታ በዓል በመጪው ቅዳሜ ህዳር 21 2017 ዓ.ም ይጠናቀቃልም ተብሏል።